እጃቸው ተቆርጦ በጀገራ እጃቸው አንገታቸው ተቆርጦ ላቀባበር ላነሳስ የቸገረን እኮ ነው ወንድሞቼ ላነሳስ በአንሶላ እንኳን አንገቱ አልገባልን ብሎ በቃ በኬሻ እንግዲህ በኬሻ የሚጣል የጨነገፈሽ ላምና የጨነገፈሽ በግ ነው በኬሻ ደብልን ምን ጥሎ እንደሱ አርግነው ወንድሞቻችን የቀበርናቸው ያማራልሽ እዚህ ጉርጓድ ይገባለ መግባት የለበትም ነበር ለህዋት ግን ያማራ ልጅ ጫማ ሆኖ ሲያገለግለው ነበር የግን ሁለቱ አይደለም ለህዋት ለጁንታው ቡድን ይሄ አይደለም ሁለቱ ያ በቃ ለአማራ ማለት ነው አሁንም ቢሆን የህዋትን ቡድን የጁንታውን ቡድን ከገባበት ገውቶ ያማራ ልጅ ኃይል ያማራ መንግስት ከገባበት ገውቶ በቃ ለአማራ ግልጡን ማሳየት ይፈልጋል ነፍጠኛ አይደል ሲባል የነበረ አማራ ይሄ ነፍጠኛ ነው ይሄ የደርግ ተረፍ መረፍ ነው እየተባለ እኮ ነው የደርግ ተረፍ መረፍ እየተባለናቸው እኮ እዚህ ጉርጓር ገብተው ያሉት በሲማ እኮ በተስካን እኮ አልቀበርናቸው እነዚያ ማይቀበርናቸው ማይሻላል እኮ እነዚህ እኮ ይኸው እዚህ ውሻን እንግዲህ እዚህ ጥምጣል ያማራልሽ እዚህ ይጣላል እዚህ ሽንጦር ይጣላል ያማራልሽ ምንም ማድረግ አንችል ስለዚህ አሁንም ባስቸኳይ የሆነው በሱዳን ባሸባ የገባው እነሱ ተይዘው ወደ ህግ ባስቸኳይ እንዲቀርቡልን ነው ጥያቄ እንጨምሮት ካለሳቸው ስለዚህ አሰግናለሁ ጉርጓዷ እዚህ የነበረች ጉርጓድ እንድትዛጋ እዚህ ልክ እንደተቀበሩ እቺ ጉርጓድ እንግዲህ ያቺ ጉርጓድ የዚች አይነት ጉርጓድ ናት ጉርጓዷ ማለት ነው መኪና ግን እዛች ካፋፋው ላይ አድርገው ይሄው ለመወርወር እንዲመቻቸው ጓንቱንም አሳይቻቸዋለሁ ጓንት ለብሰው በቋጥም ሬሳስ እናመላልስ ሬሳስ ይጫንበት የነበረውን መኪናን አሁን አረገ ሀዳራሹ በስተጅርባ ላይ አግንተናል መኪናው ደምበደም ተጨማልቆ ማለት ነው በሁለተኛው ቀን የታድራሻ እንደወሰደው አላወቅንም መኪናው አዎ ለመገልበጥ ትልቅ መኪና አለው ትልቅ ትራክተር አለ ትልቅስ ቦንድ አለ በቃ ጓንቱንም አሳይቻቸዋለሁ በጓንት ማለት በስነ ስርዓት ጀገራኮ በስነ ስርዓት የተሰራኮ ነው ጀገራው እንዴ ምን በስነ ስርዓት በሳምንትና በወር በአመት የተዘጋጀው እኮ ነው ጀገራው ማለት ነው አሁን አጋጣሚ አልያዝነውም እንጂ ማለት ነው አለ ከቤት 6 አለ ማለት ነው የሐሰውነታቸው እየቸከሉ ጥለውት ይሄዱ እየነቀል ስለዚህ እንደዚህ ያለ አንድ መረጃ ሲመጣ መረጃን ሰጣለን ይሆነናል ማለት ነው ባሉ ሳይሆንስ ባይናችን ያየ ይሄ ነው አለ ጀገራ አለ ቤታችን ፌሮ አለ ቤታችን እንዴ እናም ይውኮ ተመተው እኮ በመጥረጃ አንገታቸው ሲከተከቱ ተወጥተው ወደ ሳት ገቡ ወደ ሳት ሲገባ ግን አንዲት ትግሬ አለች እሷ ትግሬ እንዴት ታስበሉት አላችሁ ሰው እንደዚህ ነው አይደል የሚሞተኝ ለምን ታስበሉት አላችሁ ሬሳ እንዴት ሳት ይበለዋል ብላ ትግሬዋ ስስብ እግሩን ይዛ ስስብኝ የራሷ ትግሬው እጇን ጣቷን ቆምጣታል አሁንም ትግሬቱ አለች ታክማ ማለት ነው ይታከመች አለች አረግ ብዙ ነው አረባ ማራግ ብዙ ነው እድሚያችን እዚች ሀገር ስንቀመጥ እኮ አለን እኮ ለነሱ ጫማ ሆነን እኮ ነው እናገለግል ለነሱ ጫማ ሆነ አሁን ግን አማራንም በኦሮሞም ቢሄዱ ያበጣብቁ እነሱ ከአማራ ሆነውም ደምቢያ በለሳ ወሎ ጉጃም ቢሉ በነሱ ውስጥ ካሪያ ራሳቸው ይሰጣሉ ካሪያ የሚሰጥ ፖሊሱ አንድ ፖሊስ ያንድ ሀገር ሰው ሸርኮ ሆቴል የሚጠጣለት ከሆነ የጉጃም ሰው የሚጠጣለት ከሆነ ለጉጃም ሰው ካሪያ ሰጥቶ ይሰጣል በቃ ጎንደር እንግዲህ ያለ ይላል ይሄ የሚል ምንድነው የጁንታው ቡድን ነው አሁን ግን አንድ አማራ እገሌ ጎንደር እገሌ ጎጃም ይባል ነገር የለም በቃ ሁሉ ባንድ ላይ ነው ጥላቱንም አሁን በውስጥም በደጅም የሚጋፈጥ ያለ ሁሉ ባንድ ላይ ሆኗል ምን ይጋፈጥ ያለ ነው ማለት ነው ለዚህ ይሄ ጉርጓድ አሁን የሰው መቃብር ይመስላል እንደዚህ ተውሮ የሚሰራ መጋዘን ነው በቃ ልሾ የሚጠጣ ነው እንደዚህ ብሎ የሚሰራ ማለት ነው ይሄ ልሾ ነው ድንጋው እናንተን ያደረጋችሁት? አዎ እኛንን ያደረግነው ድንጋው ነው። አሁንስ ወርፍ እንትና የለውም ወርፍ? ይሄ ወርፍ እናንተ ይሄ ወስደዋል እንጂ እኮ ይወስደዋል። አዎ ወርፍ እኮ ይሄው አሁን ይሄ ወርፍ ነው። በዚህ ነው የሚመጣ ያለ። ሱዳን እኮ ነው የሚያስገባው ወርፍ ነው።
ከንደብ እንትን በሊ ድንጋውን አመጣችሁ እንዳስቀመጠ እናንተ አስክሬኑን ያገኛችሁ ወይስ እንደዚህ ቀብሯቸው ነው ዛሬ? አዎ ድንጋውን ያመጣንኛ ነን። አንድ ሰው ደሞ አለ ስለድንጋው ብቻ ሰው ይግለጹልኝ። አንድ ደቂቃ ስለድንጋውና ስለአስክሬኑ አስተካክሉ። ድንጋው እንዴት እንዳደረጋችሁ እንቆ ኒላ አው ጥያ በመሃል ድምጽ አታውጡ ፕሊዝ። እሺ በኋላነት ይሄ አባታ አንድ ግባ አስጥለኝ ይጣ ይጀምር። እሺ ማለት ይሄ ቀብር ከመጀመሪያው ለቀብር ለመጣል ሰው እንዳያዩ ስውር እንዲሆንላችሁ ነው ወደዚህ አመጡት። መጀመሪያ ይሄ ቦታ እንደምታዩት ሽንጥሮ ነው፣ ውሃ የሚወስደው ውሃ የጎረደው ቦታ ነውና ከዛ ቦታ ላይ የተቀበሩ ሰዎች አሉ እያነሱ ራስ ወደዚህ አመጡት። ይሄ ግን ሰው እንዳያዩ ስውር እንዲሆንላችሁ ነው ወደዚህ አመጡት። ከዚህ መጥተው ጣሏቸው። ከዛ ስንቀብረው ያው እንዳየው ልጅ እንደተናገረው ፈርሷል። ስለፈረሰ በጭንቅላት የተቆጠረው ግን እንደ እንታይ ጆጆ ይቾት የሰልጥ ቆረቆንዳ ነኝ እሱ በላይ ተሸፍኖ እንደገና አፈር ተሸፍኖ ድንጋይ ከላይ ወጣ ነው የተቀበረው ማለት። ለምን ለአቀባብር ስላስቸጋሪ ስለሆነ፣ ስለዚህ ከላይ አመተው በገጀራ በፋስ በፌሮ ብረት ቆረ። ከዚህ አንድ ተሻገር የሚባል ልጅ አለ ከዚህ አመልጦ ይሄድ ማለት ከዚህ አለ ከተማው ስታው ከዚህ ሩጦ አመልጦ የተርፎ ይሄድ። በዚህ ማሽን ላነበረኝ በማሽላው ሩጦ ያመለጠ አላው እና እነዚህ አሰራራቸው ጭካኔ የተሞላበት ግፍ የተሞላበት በአጠቃላይ የአማራ ዘር እንዳይኖረው በቃ አማራን የማጥፋት ዘመቻ ያደረገው ከከተማ እየተቆረጠ እየተጣለ ማለት ነው። እንዳይታይ ጥርያ ላይ እንዳይታይ እየተነሳ ሌላ ቦታ የሚቀበር ትምህርት ቤት አለ። አሁን አስኩል ትምህርት ቤት ከሱ ግርጌም ይወደቃሉ ማለት የተቀበሩ ዘው ማለት ነው። ይሁን ግን ለክረምት ምናልባት ውሃ እንዳይወስደው ሊነሳ ፕሮግራም ተይዞለታል። እንደሚነሳ ተነጋግረናል። ከዚህ ክረምት ውሃ እንዳይወስደው ይነሳል። በዋናነት ግን በአጠቃላይ ወያኔው ቡድን በአጠቃላይ ሲያሰማሩት የቀየሩ እነ ተክለወይን የሚባሉ እነ ተኬባታ እነ አብርሃራማ እነ አትክልት የምትባል በአጠቃላይ እነ ተጠምቀ የሚባል ሁመራ የሚኖረው እዚህ እርሻ ልማት አለው። በአጠቃላይ ከዚህ ያለ በሙሉ ሀብታም የትግሪ ሀብታም ነው ያለው በብዛት የሚበዛው። የአማራ ህዝብ እዚህ ጋር የቀን ሰራተኛ ነው እንጂ የእነሱ የቀን ሰራተኛ ነው እንጂ ምንም አይነት የሚጠቀመው ነገር የለም። ተከራይቶ ነው አርሶ የሚበላ። ያን እያደረገ እየኖረ ተጨቁን እየኖረ በአጠቃላይ አማራ አሸንፎ የሚገባ ከሆነ መጨረሳለ መጨፍጭፋለ የአማራን ዘር ሀርያ አማራ እያሉ እየቆረጡ እያባረሩ እንዳይታይ የሞተው ራሱ ሬሳው እንዳይታይ በቁጥር እንዳይታወቅ ጫካ እንደዚህ አይነት ጫካ እያመጡ እየጣሉ እየቀበሩ ሁሉ ያዝልኝ እንዲደበቅ። አሁን ቅድም ባለሀብቶች ስትል ሰምቻለሁ፣ የትግራይ ባለሀብቶች እና የትግራይ ባለሀብቶች እዚህ አካባቢ ለነበረው ጭፍጨፋ ምንድን ነው አስተዋጽኦቸው የነበረው? የነበረች አስተዋጽኦ ገጀራን፣ ፋስን፣ መሳሪያዎችን በአጠቃላይ ማቅረብ፣ ፌሮ ማቴሪያል ማቅረብ። ለምሳሌ እነ ተኬባታ እና አብርሃራማ ሌሎች የምታውቃቸው በሙሉ እና አብርሃራማ እነ አትክልት የምትባላለች ሴት ናት አትክልት እነ የአብርሃራማ ሚስት አለች ደግሞ ስሟ ጠፋችኝ እንጂ ስሟ ማን ነው እንዴ? ከኔ ቤት እንደፊት ያለሽ ከቀዩዋ ምታስተውሱ እሷ እነዚህ በአጠቃላይ እነ ተክለወይኒ በአጠቃላይ የወያኔ መረጃ የነበረ የወያኔ ሰላይ መረጃ ነው። በአጠቃላይ በአማራ ላይ ገና ይህ ድርጊት ከመጀመሩ በፊት የአማራን ዘር እንዲህ አደረገ የማንነት ጥያቄ እየተጠየቀ ነው እያለ በአጠቃላይ ዋና ዋና የሚባሉ ሰዎች እየደበቁ ሲያስረሽን የነበረ ተክለወይኒ የሚባል በቃ ዋና የአማራ ጠላት በቃ አማራን ዘሩን ማጥፋት እየቀነሰ ያለበት አድራሻ እንዲጠፋ እንዳይታወቅ በቃ ይህን ሲያደርጉ የነበሩ ጠላቶች ናቸው። እኛ ለነሱ ምንም ያደረግናቸው ነገር የለም። አብረን ስንኖር አብረን እየበላን እየጠጣን የኖርነው ይህን ያደርጉና ብለን አላሰብንም። ግን እኔ መሳሪያ ነበረኝ ቀደም ነው ያስወረዱኝ። ለምን ስለሚጠረጥሩኝ። ስለዚህ ሲያደርጉ የነበረ ጭፍጨፋ ይሄ ነው። የህወሓት ቡድን ሲያደርጉ የነበረ በአማራ ሲያደርጉ የነበረ ጭፍጨፋ ይህን የመሰለ በደል ሲበድ ነው የቆን። ስለዚህ እናመሰግናለን። አንዴ እሱን እግር ቁረጹልን። እግሩ በገጀራ መጥቶ የተረፈ ነው። ይሄን እኛ እንትናለን። ሀሳብ ካለ ትንሽ አይበቃ ጓዶች ሰዓት ስለመሸ